الرحمن الرحيم الحمد لله الذي وحده صلى الله عليه وسلم من لا نبي بعده يتكبراتشوه تندموج نات عباتوج حتى قالي مسلم مع برسل قال الذين تكبروا يا رمضان ورى الله بسلامة الرسل نبي صلى الله عليه وسلم رمضان بدر رسل بقرب قزي صحبة وشاتشون أتاكم رمضان شهر يغاشكم الله فيه فينزل فيه الرحمة ويحاط الخطايا ويستجب الدعاء ويباهي به الملائكة فعل الله من أنفسكم خيرا فإن الشقي من حرم فيه رحمة الله لولا البرة قدي هي رمضان الله خيراته كله يبركته كله أكبو يزو يمورد إزنته يميمت عبت الله سبحانه وتعالى لباروته دعاوته كتشو نميك أبل بات اللبور ملائكته لاي يوت باروته يمبلو يميمت عدك بات كزينو بزي كزي لالله سبحانه وتعالى ملكماته أقرب التي لعلى رسول صلوات الله عليه وسلم مدفوسه يترقمسه ጥሩ ያልሆነ ተጨባጭ ላይ ያለ ሰው ብሎ ማለት ከዚህ ረህመት ከዚህ ምህረት የራቀ ሰው ነው። በዚህ በረመዳን ወር እንግዲህ መሳጅዶች በአላህ ስም ከፍ ይላሉ፣ በሚያምሩ ቁርአኖች ድምጾች ይዋባሉ፣ ኸይራቶች ይከፈታሉ፣ ሰዎች ወደ መስጂድ ይመጣሉ፣ ብዙ በሮች የሚታዩበት፣ የኸይር በር የሚከፈትበት፣ የሸር በር የሚዘጋበት፣ ሸይጣን የሚታሰርበት ጀነት በር የሚከፈትበት የጀሃነም በር የሚዘጋበት ወር ነው። ወንድሞች በህይወታችን ላይ ብዙ ረመዳኖችን አሳልፈናል፣ ብዙ ጾሞችንም ጾመናል። ጾም ትልቁ ዓላማው የአላህን ፍራቻ በውስጣችን ማረጋገጥ ነው። የአላህ ፍራቻን በውስጥ ማረጋገጥ ማለት አላህ ባዘዘው መንገድ ላይ መገኘት፣ ከከለከለው ጥፋትና አላህ ከሚጠላቸው ወንጀሎች ራስን መጠበቅና መራቅ ማለት ነው። ይሄ በእኛ ህይወት ውስጥ ካለፉት ጾሞችና በኖርናቸው እድሜ ጊዜያቶች በጾምናቸው ጾሞች ተረጋግጦልን ከሆነ እድለኞች ነን። ቀሪውንም አላህ ባርኮልን እቺን ረመዳን ባግባው ጾሙ የበለጠ አጅራቸውን ከሚያበዙት አላህ ዘንድ ምህረትን ከሚጎናጸፉትና ነገ ጧት የጀነት ዋስትና ተሰጥቷቸው በረያን ገቡ ከሚባሉት ሰዎች አላህ እንዲያደርገን ተስፋ አደርጋለሁ። ያ ካልሆነ ደግሞ ያለፉት ጾሞች በህይወታችን ላይ ለውጥን ሳያመጡ፣ ማንነትን ሳያስተካክሉ፣ ከአላህ ጋር ያለን ርቀት ሳያቀራርቡ፣ ከወንጀላችን ሳያጸዱ አልፎ ከሆነ ይህንን መጪ ረመዳን በህይወታችን ላይ ትልቅ እድል አድርገን አላህ የሰጠን ትልቅ ኒዕማ ትልቅ ጸጋ ነው። በመድረሳችን አላህን አመስግነን ማመስገናችን ደግሞ ለመድረሳችን አመስጋኝነታችን መገለጫው ደግሞ ተጠቃሚ ሆነን ለማለፍ ጊዜያችን ባሉባልታ ባልባሌ ቦታ እንዳያልፍ በማይጠቅም ነገር እንዳያልቅ ቁርአን የቁርአን ወር ነው። ሸህሩ ቁርአን ነው። ቁርአን ጋር የምንቃረብበት ኢባዳዎች ላይ የምንበረታበት ሌሊት ከቀን ወደ አላህ የምንለምንበት የዱዓ ወር ነው። ኡመቱ ላይ ያለውን መከራ ችግር አላህ እንዲያነሳ እኛም ላይ የሚስተዋለውን የተለያየ ضعف ኢማን ከአላህ መራቅ እንዲያስተካክልልን አላህ እየለመንን የታሰሩት የሚፈቱበት ትናንት ከኛ ጋር የነበሩ ምን ወዳቸው ምን ወፍቃቸው ወንድሞቻችን ዛሬ ላይ ከኛ ጋር እንዲጾሙት ይሄን ወር አብረውንም እንዲሳተፉ በአለም ላይ ያሉ ኡመተል እስላም ያለበት ችግር አላህ እንዲያነሳለት አላህ ምድራችን የሰላም የኢማን የአማን ምድር እንዲያደርግልን የኛ ሚና መጫወት የኛ በትክክል ጾም መጾም ለኡመቱ ነስር መምጫ ትልቅ በር ነውና ነስሩ እንዳይዘገይ እርዳታው እንዳይቆይ አላህ ጋር በትክክል ታርቀን ተውበትን ፈልገን አፍ በመባባል ልባችንን በማጽዳት ወደ አላህ በመቀረብ ይሄን ረመዳን የሁላችንም ጥረት ተደርጎበት ለኡመቱ የሚበጀውና ያማረ ተስፋ ምናይበት ጊዜ አላህ እንዲያደርግልን አላህን ለምናለሁ። ሁላችንም በዚህ ጊዜ ተጠቅመን አላህ ጋር ተቃርበን አላህ የሚፈልጋቸው ምርጥ ባሮቹን ለመውጣት ጥረት እናድርግ። ትልቅ የህይወት መቀየሪያ ፍርሳ ነው። ትልቅ መድረሳ ነው። ትልቅ ትምህርት ቤት ነው። ሐቂቃ ይሄንን ወር መጠቀም ካልቻለን ህይወታችን ኪሳራ ላይ ነው። ዛሬ ላይ አላህ ብሎ ረመዳንን ለመጀመር በቅተናል። ዛሬን ደርሰናል። ማንኛችን ከመሐላችን እንደሚጨርሰው አናውቅም። ብዙ ሰዎች እየናፈቁት እየተመኙት ሳይደርሱበት አልፈው ሳይጨርሱት ቀርተው በመሐል ተቋርጠዋል። እኛስ ለመጨረስ ዋስትናለን? ለሚቀጥሉ አመት ለመስት ድረስስ ማን ዋስትናለው? እቺ ዑምራችን ህይወታችን ትልቋ የረመዳን ወርናትና ብለን አስበን መጨረሻ መጀመሪያም ጾም እንደሚጾሙን አላህ ጋር በሚፈልገው መልኩ ራሳችንን አስተናንሰን ከውስጣችን እንጾሙ። ረመዳናችንን በትክክል በቀልብ ከሚጾሙት ሁለመናቸው ለአላህ ወቅፍ ሰጥተው አይናቸው እጃቸው ቀልባቸው ለአላህ ወቅፍ ተሰጥቶ ትክክለኛ ጾማዎች ተብለው ከሚባሉት ውስጥ ለመሰለፍ ጥረት እንድናደርግ አላህ በጾማቸው ከሚጠቀሙት ዱዓችንን ተቀብሎን ችግራችንን ኡመቱ ላይ ያለውን ማዕሳዲናችን ላይ መጣውን መከራ እንዲመልስልን በአለም እስላም ላይ ያሉ ኡመቶቻችንን ሁሉ የነስር ጊዜ አድርጎት በእኛውን ጀነ ይዘገየውን ነስር አላህ ፈትህ አድርጎልን ምን ደሰትበት አላህ ጋር ምን ቀረብበት ጊዜ ያድርግልን። ጾመው አላህ ከሚቀበላቸው ምሪያችኋለሁ የረያን በርግቡ ተብለው ከሚጋበዙት አላህ ያድርገን ይያልኩኝ። አላህ ሁላችን ይቀበለን። አፍበሉን በዱዓ እንረሳሳ ለኡመቱ በማልቀስ ዱዓ እናድርግ። አላህ ጋር እንታገልበት አላህ ይቀበለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።